ኢትዮጵያ ንግድ ባንክ ይሁን ኦሮሚያ ህብረት ስራ ባንክ ይሁን የትኛ ባንኮች ይሁን ባንክ ነምበር ያጩ ሰዎች ሁሉ ከፈርጉት ጄነሬሽን ከርስ ዛሬ ይሰብራል the heaven blessing the heaven blessing የሰማይ በረከት ወደዚ ባንኮች ጠርቻለሁ ከዚህ ቀን ጀምራችሁ ሰርታችሁ ነግዳችሁ በረከታችሁ ኢስታክ ያርገ ሰዎች ሁሉ ከዚህም በኋላ ፋይናንሻል ሪቫይቫል አጓዛ የሰው አጓዛ ፋይናንሻል ሪቫይቫል ፋይናንሻል ሪቫይቫል ፋይናንሻል ሪቫይቫል ፋይናንሻል ሪቫይቫል አውቶማቲካሊ ብሌሲንግ ከረፋፍ ሊባ ይሄ ዞር ዞር በል ካላፋጫው ለንዳተመጣ ዞር ዞር በል ዲሂነተመጣ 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 አይ አይ አይ